እናንተ ልትተኙ ነው እኛ የፈለግነው። እኔ ሰርግ ከሚሰረገው ብዙ ከተማችን ውስጥ ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብስ ይበልልኝ ጓደኞቼ ማለት ነው። ዛሬ መጥቼላችኋለሁ። የመጣሁበት ጉዳይ ምንድን ነው? ያው ርዕሱ ላይ እና ታምፕኔሉ ላይ እንደምታዩት የፋሲካ ሰርግ ቀርቷል ይላል። የፋሲካ ሰርግ ቀርቷል ማለት እንግዲህ የእኔ ሚዜነት ቀርቷል ማለት ነው። አስባችሁታል? እኔ ሚዜ እሆናለሁ ብዬ ፋሲዬ፣ እኔ ሚዜ እሆናለሁ ብዬ እራት መብላት አቁሜ ይህም ቦርጬን አጥፍቼ ሸንቀጥ ብዬ ስንት ለፎ ለሊት እየራበኝ እውነት ይንቁ እራት ሳልበላ እያደርጉ ለምን ሚዜ እንደሆን። ሚዜ ሲኮን ሸንቀጥ መባል አለበት፣ ቦርጬን ውፍረት ምናምን መቀነስ አለበት። ብዙ መስዋዕት ከፍያለሁ ፋሲዬ። ነገር ግን እናንተ ሙሽሮች ትላንትና ማታ ገብታችሁ ቅስሜን ስም በቃ ይገርማችኋል። እልህ ይዞኝ ማለት ነው ማታ እራት ጠስልቄ በልቼ የከረምኩበትን ሙሉ ማታ አጠናቀቅኩ። አመናችሁኝም አላመናችሁም በቃ እንግዲህ ታውቃላችሁ። እዚህ ቤት ቁጭ ብለን ፋሲ የመጣች ጊዜ ነው ሚዜ እንደምንሆን የተነጋገርነው። እኔ ከዛች ዕለት ጀምሮ በቃ አቆምኩ መብላት አቆምኩኝ። ራት ካቆምሽ ቦርጭሽ ይቀንሳል፣ ሴክሲ ትሆኛለሽ ምናምን አሉ። እህቴ ጋር ሄጄ ነበር፣ አይታችኋል። ለእሷ ጠዋት እየተነሳው ገንፎ እየሰራው ሳበላት፣ እኔ እንደዚህ ሳልቀምስ ለምን ወፍራለሁ ብዬ እራት ሰርቼ ጥብስ ሰርቼ ቀይ ወጥ ሰርቼ አረ ቅቅል ሰርቼ ስሰጣት፣ እኔ እንደዚህ ሳልቀምስ ለምን ወፍራለሁ ብዬ ያን ሁሉ ነገር አስመለጣችሁ። እሺ አሁን ግን ሰርጉ ይቅር አላችሁ። ፌር ነው? ፌር ነው ፋሲዬ? ፌር ነው ግን አንተ ባሉ ካቆይ በቃ አዘንኩ። እኔ አዘንኩ ልቤ ብዬ እንቤን ወደ ላይ አረጭባችሁ። እናንተ ምሽሮች በጣም የምታምሩት ፈጣሪ አይለያችሁ፣ ትዳራችሁን ይባርክላችሁ። ያው መብሩክ ወጥቼ በቪዲዮ ባልልም፣ ነገር ግን ያው ፋሲን ደውዬም ጽፌም መብሩክ ብያለሁ፣ መልካም ምኞቴን ገልጫለሁ። ያው በሰዓቱ ፕሮግራሙ ላይ ባለመኖሬ ቢደብረኝም የእውነት ለመናገር በጣም ከፍቶኝ ነበረ ባለመኖሬ የቀለበቱ ፕሮግራማቸው ላይ ሳምንት ላይ ማለት ነው። እና ጻፍኩላት በቃ ፋሲዬ፣ እውነት እኔ ባለመኖሬ በጣም ቢደብረኝም ግን መብሩክ ብያት፣ ቲጂ አይዞሽ አይክፋሽ፣ ነገ ሌላ ቀን ነው፣ በዛ ላይ ድግስ አለ፣ የተሻለ ነገር አለ፣ ሰርግ አለ፣ ብዙ ነገር አለ እኮ ቲጂ፣ እዛ ላይ ትገኛለሽ፣ አይዞሽ ምናምን ብላ አጽናናች ፋሲዬ ማለት ነው። እና እንደዛ ስትለኝ ደስ አለኝ። ግን አሁን በመሀል ላይ እንዳልኳችሁ ሆነ ነገሩ ሆነ በቃ። እኔ በነገራችን ላይ እውነት ሰርግ በጣም እወዳለሁ። ሰርግ ጭፈራ መቀወጥ ምናምን ያው አንዳንድ ሰው ሙዱ አይደለም አይመቸው ምናምን እና እኔ ቀውጢ ነኝና እኔ ሰርግ በጣም ወዳለው ምናምን እና በጣም የእውነት ለምናገር ጓጉቼ ነበረ። ክርስቶስን በጣም ጓጉቼ ነበር። እንደውም ምን አይነት ልብስ ነው ምን ለብሰው ምናምን የሚለውን ሁሉ ከራሴ ጋር እያሰላሰልኩ ነበር። እዛ ቁጭ ብዬ የእህቴን አጥሚት እያማሰልኩ ለፋሲካ ሰርግ ጊዜ ምንድነው ምን አይነት ልብስ ነው ምን ለብሰው እንደውም እውነት ልንገራችሁ እና የእውነት ለመናገር የሆነ በጉራጌ ባህል ልብሶች የሚዜ ልብስ እንደዚህ እኔ እንደ ራሴ ያሰብኩት ነበር። ያው ሀሳቡን ለሱ ወንበና ሼር ባላረጋትም ጊዜም ስላልነበረኝ ግን እያሰብኩ ነበረ። ግን ያው ሰው ያስባል፣ ፈጣሪ ይፈጽማል። ያው ሀሳባችንም ደግሞ በተለያየ ጊዜ እንቀይራለን። ሰዎችንን አንድ ባሰብነው ነገር ብቻ መሄድ አንችልም። የእነሱ ሀሳብ ደግሞ እውነት ለመናገር ያው ሀሳብ አስተያየታችሁን ስጡ ብላችኋል። ኮሜንት ላይም ጽፌ ነበረ ላይቭ በነበራችሁበት ሰዓት ላይ ማለት ነው። የእውነት ለመናገር ውዱ የፋሲካ ባለቤት ማለት ነው ቆንጆ ሀሳብ ነው ያመጣኸው። የእውነት ለመናገር ሰርግ ቢደረግ ኖሮ ይጨፈራል፣ ይበላል፣ ይጠጣል ምናምን ከዛ ያልቃል፣ ገንዘቡም ይበተናል ማለት ነው። ያው ሰርግ ሲደረግ ብዙ ወጪ ነው የሚጠብቀው። ያ የሰርግ ገንዘብ ግን አሁን እንዳላችሁት ለሊስትሮ ማለት ጎዳና ያሉት የስራ እድል ለሌላቸው የስራ እድል መፍጠራችሁ ግን ትልቅ ነገር ነው። ዛሬ እናንተ ባደረጋችሁት ነገር የእውነት ለመናገር እነሱ ነገር ትልቅ ደረጃ የሚደርሱበት ነገር ነው። ዛሬ ላይ ሊስትሮ ቢሰሩ ያ ይሰራሉ ማለት አይደለም፣ እየሰሩ ራሳቸውን እየቀየሩ እየተሻሻሉ ነው የሚመጡት እና ትልቅ ነገር ነው አስቀምጣችሁ የምትሄዱ። ሰርጉ ግን ከሆነ አዎ
ሰርግ ነው ጭፈራ ነው ቪዲዮ ይቀርጻል ወላ ሚሞሪ ምናልባት ለእናንተ ሊቀመጥላችሁ ይችላል ግን ያ ከሚቀመጠው ሚሞሪ ግን ከሰርግ ጭፈራው ከመናምኑ ብቻ ከሰርጉ ላይ ከነበረው አላቀም ከሱ ላይ ከሚቀመጠው ሚሞሪ ይልቅ ግን ይሄ የምትሰሩት አሁን ያመጣው ሐሳብ የእውነት ለመናገር እግዚአብሔር አሁን ያመጣው ሐሳብ ትልቅ ሐሳብ ነው ያ ለእናንተ የሰርጋችሁ ማስተዋሻ ነው የሰርጋችሁ ማስተዋሻ ደግሞ ይሄንን ነገር ማድረጋችሁ የእውነት መታደለው ሁልጊዜ የምትደሰቱበት ባያችሁት ቁጥር በቪዲዮ ሚሞሪ ባስቀመጣችሁት እርግጠኛ ነኝ ያው ቪዲዮዎች ይቀርጻሉ ይሄንን ስታደርጉ በሰርጋችሁ ያው በወሰናችሁት ቀን ላይ ይሄንን ነገር ስታደርጉት ቪዲዮዎች ይቀርጻሉ ይቀመጣሉ አይደል ያንን የሰርጋችን ብላችሁ በመታዩበት ሰዓት ምን ያህል ደስታ ነው የሚሰማችሁ በእናንተ ምክንያት ሰዎች ተለውጦ በእናንተ ምክንያት ሰዎች ደና ደረጃ ላይ ደርሰው ማየት የእውነት በጣም የሚያስደስት ነው የሆነ የደስ የሚል የህሊና እርካታ ያለው ነገር ነው ለመስራት ያሰባችሁት ለዚህ ሐሳብ ግን ሳላጨብጭብ እንላለን ባለው ያው በአካል አግኝቼ ደግሞ ይሄንን ነገር በደንብ እንደዚህ እንደምገልጽልህ ተስፋ አደርጋለሁ ዛሬ በቪዲዮ ቢሆንም ማለት ነውና የእውነት በጣም ደስ የሚል ሐሳብ ነው ፋሲዬ መጀመሪያ ላይ አልቀበለም ብያለሁ አልቀበለውም ምናም ብለሽ ነበር ግን ይሄን ሐሳብ በኮሜንታተሮች ወይንም በእኛ በዩቲዩበሮች በጓደኞችሽ አስተያየት ግን ተቀበለሽ እንደምትቀበዩ የኛን አስተያየት እኛ እናንተ ፍረዱን ነው እንግዲህ ዩቲዩበሮች ወይንም ጓደኞቻችን እናንተ ፍረዱን ነው ያላችሁት እኛ ስንፈርድ እንግዲህ ለባሉካሽ ፈርደናል ምርጥ ሐሳብ ስለሆነ ማለት ነው ፋሲም ይሄን እንደማትቀወሚ ተስፋ አደርጋለሁ አሜን እሺ ይሁን ብለሽ እንደምትቀበይ ተስፋ አደርጋለሁ ደግሞ ትቀበያለሽ ምክንያቱም እጅግ በጣም ደስ የሚል ነገር ስለሆነ ከሰርግሽ ፎቶ ምናልባት ከፈለጋችሁ ኮ ፎቶዎች ልክ ቀለበት ላይ ተነስተታችኋል ከዚህ በላይ ብዙ የሚያስፈልግ አይመስለኝም ግን ቬሎ ለብሽ እንደዚህ ብለሽ ደግሞ መታሰቢው ደግሞ ሆነ በአሁን ሰዓት መስክ ፎቶ ሰው ይነሳል በጣም የሚያማምሩ ደሳስ የሚሉ መስክ ፎቶዎች መነሳት ትችላላችሁ ከዛ የፕሮግራም የሰርጋችሁ ያሰባችሁበት ቀን ደግሞ ይሄንን ልትሰሩ ነው ስለዚህ ይሄንን የመሰለ መልካም ሐሳብ ደግሞ አለመቀበል አይቻልም ጓደኛዬ አይደል እንዴ አይቻልም እንዴ እንዴታ ስለዚህ እኛ ወደነዋል ደስ ብሎናል ቆንጆ ሐሳብ ነው ያመጣው ባሉከው ማለት ነው እስቲ ሌሎቻችሁስ በርግጥ ብዙ ኮሜንት ጻፋችሁ ሰዎች አላችሁ የብዙዎቻችሁ እንግዲህ የሱን ሐሳብ ነው ደገፋችሁት ልክ እንደኔ ደስ የሚል ነገር ስለሆነ እንትኑ እናንተም ልክ እንደኔ ነው ኮሜንት ሰጡ የነበረው የደገፋችሁት ማለት ነው እጅግ በጣም ደስ ይላል አሁንም ቢሆን በዚህም ቪዲዮ ላይ ሐሳብ መስጠት ካለባችሁ ወደ ኋላ እንዳትሉ ሐሳባችሁን መስጠት በነጻነት ትችላላችሁ ማለት ነው ሁላችሁም ወዳችኋለሁ አከብራችኋለሁ ጊዜያችሁን ሰጣችሁኝ ስለማታዳምጡኝ አመሰግናለሁ ያው ያለኝን ስሜት ያልጫለሁ ያው ሰርጉ ቢቀርም ግን ሚዜነቱ ቢቀርም ግን ሄጄ ግን እንደማገኛቸው እርግጠኛ ነኝ አንድ ቀን ማለት ነው ሀገራችንን ሰላም ያርግልን ያው ምርጫ ደርሷል ምናምን ትንሽ ያው ሁሉም ሰው ጋር የማለት ነገር አለ ከሀገር ሀገር መዛወሩም ትንሽ ሊከብድ ይችላል ግን የሆነ ሰዓት ላይ ሄጄ እንደማገኛችሁ መጥቼ እንደማገኛችሁ እርግጠኛ ነኝ ማለት ነው ሁላችሁን ወዳችኋለሁ ሰላም ነው አይሰማም ያለው አይሰማም ያለው አመቱን ብቻ እናንተ ልትገኙ ነው የፈለግነው እኔ ሰርግ ከመሰረገው ብዙ ከተማችን ውስጥ ስራ ያጡ ልጆች ወይም ደካማ ብዙ ቦታ ላይ እናያቸዋለን ስራ አጦች ማለት ነው ምንም ስራ የሌላቸው እና ከነሱ እንሻላለን ሰርግ በመሰረግበትን ብር ለነሱ አንዳንድ ነገሮች እናማላላቸው በአቅማችን ኤሌክትሮ እቃ እንኳን ገዝተን እናከፋፍላቸው በዛውም አድር ተካፋይ እንሆናለን ብዬ በዚህ እየተስጋጨቅ ነው እሷ ደግሞ ካልተሰረገ አይሆንም ለዩቲዩበሮች ቃል ገብቻለሁ ሰርጋችን ጠብቁ ብዬም ብላ እንቢ ብላኛለች እኔ ደግሞ አይሰረግም በሚሰረግበትም ብር የሆነ ነገር እናርግበት ብዬ ተጨቃጭቀናል እስኪ እናንተ ደግሞ ያው በማን እንደምትፈርዱ እናያለን እኔ እኮ ሐሳብ አልተቀወንኩም የውላችሁ ጋር ከነሱ ጋር እንዳታጣላኝ አይደለም ይሄ ሰውዬ ከእናንተ ጋር ሊያጣላኝ ነው መሰለኝ አይደለም እውነት እናውራ እነሱ እኔ ላይም ችግር ካለ ይንገሩን ምንም ችግር እኮ የለም ኦኬ እኔ ነው መጣናስ ጀምር ያው የሱ ሐሳብ እኔ ነቅፌ ምናምን አይደለም ሐሳብ አልነቅፍኩም ነገራችን ላይ ደስ የሚል ሐሳብ ነው ይሄ ሐሳብ እንዲሁም የተንቢ ሐሳብ ነው ስራ የሌላቸው ወጣቶች በየባንክ ቤቱ በየቴሌው በየመንገዱ የሚለምኑ በቃ በአሁን ሰዓት ላይ በአሁን ሰዓት በምንገኝበት ሰዓት ላይ በቡታጅራ ከተማ በቃ እጃቸውን ዘርግተው የሚለምኑ ወጣት ህጻናቶች አሉ ገና 13 አስራ ቤት ያሉ ማለት ነው እና
እሱ እነሱን አይቶ ሰርግ ይቅርብን፣ ሰርግ የምንሰርግበት ብር ለእንደዚህ አይነት ልጆች ስራ ላጡ ወጣቶች ስራ እንፍጠርላቸው ብሏል። በሀሳቡ ልስማማ እችላለሁ፣ ሙሉ ለሙሉ እምቢ አላልኩም። ግን ደግሞ ለእኛ ሜሞሪ አያስፈልገንም ወይ ነው የእኔ ጥያቄ። እነሱ ደግሞ እንዳለ ይቅር እያሉ ነው። ድሮ የውላችሁ እኔናሱ በጣም ተጨቃጭቀን፣ ከዛ ምን አለመሰላችሁ ኮሜንታተሮች እየዳኙ ነው አለ። ኮሜንታተሮች እሱን እንደምትደግፉ አምሹር 100% ሀሳብህ እኔ ነቅፌ አይደለም ወይም ሳልደግፈው ቀርቼ አይደለም። ትክክል ነሽ። ግን እነሱ እንዲዳኙ ነው የምትፈልጊው? እኔ እነሱ እንዲዳኙ ነው የምፈልግ።